የዛሬው ጉዳይ ኢትዮጵያ ውስጥ ዛሬ ቢሆን ኖሮ የሚል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሞቶ የተነሳው ዘንድሮ ለዚያውም ኢትዮጵያ ውስጥ ቢሆን ኖሮ ምን ይደረግ ነበር ብዬ አሰብኩት። ያደገባት ናዝሬት አዳማ፣ ስለ ዳግም ጻቱ ያስተማረባት ደብረ ዘይትም ቢሾፍቱ በመሆኗ ኢየሱስ ከናዝሬት ወደ ደብረ ዘይት ሄደ በሚለው ምትክ ከአዳማ ወደ ቢሾፍቱ ሄደ ነበር የሚለው። በዚህ አስቸኳይ ጊዜ አዋጅ ዘመን 5 ገበያ ህዝብ መሰብሰብ ራሱ ችግር ነው። ህዝቡስ በየትኛው ሜዳ ይሰበሰባል? ሜዳው ሁሉ ወይ ታጥሯል ወይ ኮንዶሚኒየም ተሰርቶበታል። የተረፈችውን ጃን ሜዳም እንደ ጨው መስፈሪያ ጎንጎኗን እየከረከሙ ሊያጠፏት ነው። እንዲያውም ጌታችን ከሚከሰስባቸው ነገሮች አንዱ ያልተፈቀደ ስብሰባ በማድረግና ህዝብን በማነሳሳት ይሆን ነበር። ባይከሰስ እንኳ 5 ገበያ ህዝብ ሲመረጥ ከወጣት ሊግ፣ ከሴት ሊግ፣ ከሽማግሌ ሊግ የወተቷጡ እንዲሆኑ ይደረግ የሚል መመሪያ መውጣቱ አይቀርም። ከዚያ ከየሊጋቸው የተሰጣቸውን ጥያቄ ለኢየሱስ ክርስቶስ ያቀርባሉ። የርሱ በከብቶች በረት መወለድ ከግብርናው ፖሊሲ አንጻር፣ የሚፈውሳቸው ህሙማን ታሪክ ሲጻፍ ከጤና ፖሊሲው አንጻር፣ ያበላው 5 እንጀራና 2 አሳ ሲጻፍ በምግብ እህል ራሳችንን ከመቻል አንጻር፣ የክርስቶስ ባህያና በውርንጫ መሄድም የእንስሳት ሀብት ልማት ስትራቴጂያችን ውጤታማነት መግለጫ እንዲሆን እንዲጽፉ ለሐዋርያት መመሪያ ይሰጥ ነበር። የኢየሱስ ክርስቶስ የማስተማሪያ ቋንቋ ራሱ አበሻን ሲያከራክረው ነበር የሚኖረው። ወንጌሎቹም ቢሆኑ በየቋንቋው መጻፍ ስላለባቸው 4 ሳይሆኑ 88 ነበር የሚሆኑት። መጽሐፍ ቅዱስንም በመኪና ጭነነው ነበር የምንሄደው። የሐዋርያት የብሔር ተዋጽኦስ ቢሆን የግድ ብሔር ብሔረሰቦችን ለማመጣጠን ሲባል የሐዋርያት ቁጥር ከእያንዳንዱ ብሔረሰብ 2 በጠቅላላው 196 ሐዋርያት ነበር የሚሆኑት። 120 ቤተሰብም ቢሆኑ 12 ሐዋርያት፣ 72 አርድእት፣ 36 ቅዱሳት ሴቶች ዝም ብለው እንዲሰበሰቡ ማን ይፈቅድላቸዋል? የግድ በአነስተኛና ጥቃቅም መደራጀት ይኖርባቸው ነበር። እዚያ እስራኤል አገር አንድ ሐይቅ ኖሮ በዚያው በገሊላ ባህር ላይ ሄደ እንጂ ኢትዮጵያ ቢሆን መከራ ነበር። ጣናን ከአማራ፣ ሸንጌን ከትግራይ፣ ሐዋሳን ከኦሮሚያ፣ በያታን ከደቡብ ማዳረስ የግድ ይሆንበት ነበር። ያለበለዚያ ግን ማረን ብሎ ከሚጸልየው ተገለናል ብሎ የሚያማርረው ይበዛ ነበር። ችግሩ እኮ ያንን ሁሉ ህዝብ ሰብስቦ ለማብላት፣ ለመፈወስ፣ ለማስተማር፣ ከሙታን ለማስነሳት የክርስቶስ መድኃኒት መሆን ብቻ እዚህ ሀገር አይበቃም። በበጎ አድራጎት ተቋማትና ማህበራት ህግ መሰረት መመዝገብ፣ ፈቃድ ማውጣት፣ በየአመቱ ሪፖርት ማቅረብ፣ ፈቃድ ማሳደስና ከክልሎች ጋር ውል መፈረም የግድ ይሆንበት ነበር። ጌታችን ደግሞ ግብር ሰብሳቢዎችን፣ ወታደሮችን፣ ፖሊሶችን፣ የእምነት መሪዎችን፣ ጨካኝ ነጋዴዎችንና የመንግስት ባለስልጣናትን ወቅሷቸዋል። ይሄ ደግሞ በበጎ አድራጎት ማህበራት ህግ አይፈቀድም። እናም ጌታ የነበረው እዚህ ሀገር ቢሆን ኖሮ ከአንድ ዓመት በላይ ማስተማር አይችልም ነበር። ፈቃዱ ይሰረዛል። በሆሳዕና ዕለትም ቢሆን ቤተ መቅደስ ገብቶ ገበታ የዘረጉትን ሻጮችንና ለዋጮችን ገለባብጦ ቤቴ የጸሎት ቤት ትባላለች፣ እናንተ ግን የቀማኞች ዋሻ፣ የሌቦች መደበቂያ ያደረጋችሁት ብሎ አስወጥቷቸው ነበር። አሁንማ እዚህ ሀገር ቢሆን ገበታ ሳይሆን የተዘረጋው ምን ምን የመሰለ ሱቅ፣ የአትክልት ተራ፣ እቃ ተራ፣ የግንባታ እቃና የመኪና እቃ መሸጫ ተገንብቶ በየቤተ ክርስቲያኑ። ዛሬማ ጅራፍ ብቻውን በቂ አይደለም እነዚህን ለማስወጣት፣ የግድ ኒውክሊየርም ያስፈልጋል። የዛሬዎቹ የቤተ መቅደስ ሰዎች ሱቃቸውን ከሚተዉ በራሱ በክርስቶስ ማመናቸውን ቢተዉ የሚመርጡ ናቸው።
መጀመሪያውኑ ባህያና በወርንጫዋ ቤተ መቅደስ ልግባ ቢል ማን እዚህ ሀገር ይፈቅድለታል? ታምራት አድርጎ ካልገባ በቀር ዛሬ አብያተ ክርስቲያናት ለቪ 8 እንጂ ላህያ በራ ይከፍቱ። ይሁዳ ራሱ ድድሮ መሞቱ በጀው። ይሁዳ ዛሬ ኢትዮጵያ ውስጥ ቢሆን ኖሮ መጀመሪያ ማህተም አልሰጥም አለ ይባላል። ከዚያም ከመንግስት ጋር ውስጥ ለውስጥ እየሰራ ነው ይባላል። ደግሞም ይሁዳ ኢትዮጵያዊ ቢሆን ኖሮ ዶክመንት ነበር እንጂ አሳልፎ የሚሰጠው ወታደር እየመራ ጌቴሴማኒ ድረስ ምን ወሰደው? ይሁዳ ኢትዮጵያዊ ስላልሆነ ነው እንጂ ጌታ ለፍርድ ሲቀርብ ምስክር የሚሆነው እሱ ራሱ ነበር። ደግሞም ኢትዮጵያዊ ቢሆን ኖሮ 30 ሚሊዮን ብር እንጂ 30 ብር ምን ያደርግለታል? ደግሞ ይሁዳ ኢትዮጵያዊ ቢሆን ኖሮ ብሩን ወርውሮ ታንቋይ ሞትም ነበር፣ ቦሌ ሄዶ ነበር መሬት የሚገዛው። ደግሞ ሞኝ አይደለም ኢትዮጵያዊው ይሁዳ ታንቆ የሚሞተው፣ ምርጫ ቦርድ ይሄድና ሌላ ፓርቲ መሰርታል እንጂ። ከዛ በየቴሌቪዥን ፕሮግራሙ ተንታኝ ሆኖ ይሁዳ ራሱ ይመጣል። እንዲያውም ክርስቶስ የኖረው ኢትዮጵያ ውስጥ ይሆን እንዴ የሚያስብለኝ ግርፋቱን ሳስበው ነው። 6666 ጊዜ ተገረፈ ሲባል ማዕከላዊ እንኳን ተዘጋ እላለሁ። የሚገርመው ግን ግርፋቱ መጀመሪያ የተፈጸመው ሐናና ቀያፋ በሚባሉ ሁለት ባለስልጣናት ቤት ውስጥ ነው። ህጉ ምንም ፍርድ ሳይፈርድበት በፊት ለዚህስ እኛ ሀገርም ቢወለድ ኖሮ ለውጥ አልነበረውም። ጴጥሮስም ምድጃ ዳር አልነበረም የሚክደው፣ በቴሌቪዥን ቀርቦ ነበር የሚክደው። ጲላጦስ ኢትዮጵያዊ ፈራጅ ቢሆን ኖሮ ኢየሱስ ክርስቶስ ይከሰስ የነበረው በጸረ ሽብር ህጉ ነበረ። ድውያን ፈውሷል፣ ሰንበት ሽሯል፣ አምላክ ነኝ ብሏል፣ ቄሳርን ተቃውሟል የሚለው ክስ አይቀርብም ነበር። ህግ ሁሉ በሁለት ነገር ይጠቃለላል ብሎ እርሱ እንዳስተማረው ክስ ሁሉ በሁለት ነገር ይጠቃለላል፣ ከኦነግና ከግንቦት ሰባት ጋር መተባበር በሚሉ። የጲላጦስ ሚስት ኢትዮጵያዊት ብትሆን ኖሮ ንጉሱን ባሏን ተው፣ ለምታደርገው ነገር ተጠንቀቅ፣ ይሄ ሰው ንጹህ ነው አትለውም ነበር። ጠቅላይ ሚኒስትር ባሏ ሲሳሳት ተው የምትል ቀዳማዊት እመቤት እስካሁን አላየንማ። መስቀሉስ እንዴት ይሆን ነበር? የእንጨት መስቀል እንዳንሰራ ዛፉ አልቋል። የብረት መስቀል እንዳንሰራ በውጭ ምንዛሪ እጥረት ምክንያት ብረት የለም። ያው በኮብልስቶን የሰለጠኑ ወጣቶችን አምጥተን የድንጋይ መስቀል ካልሰራን በቀር። ችግሩ የጲላጦስ ፍርድ ለአበሻ አይመችም። ክርስቶስ እንዲታሰር ሳይሆን እንዲሞት ነው የተፈረደበት። አርብ ጠዋት ተፈርዶበት ከሶስት ሰዓታት በኋላ በስድስት ሰዓት ነው የተሰቀለው። ይሄ ደግሞ ለሰላማዊ ሰልፍ አይመችም። ለሰላማዊ ሰልፍ ብቻ ሳይሆን ለመዋጮም አይመችም። ፖስተሩን ለጨረታ አውጥቶ ገቢ ለማሰባሰብም አይመችም። አበሻ ደግሞ እንዳትታሰር ሳይሆን የሚታገልልህ ከታሰርክ በኋላ እንድትፈታ ነው የሚታገልልህ። ዮሴፍና ኒቆዲሞስም ስጋውን ለመቅበር ከጲላጦስ የተፈቀደላቸው በሶስት ሰዓታት ውስጥ ነው። እና ኢትዮጵያ ውስጥ ነው ለመንግስት አመልክተህ በሶስት ሰዓት ውስጥ ነገርህም ያልቅልህ፣ ያውም ከመንግስት ጋር ተጋጅተህ። እንደዚያም ሆኖ መቃብሩን ህገወጥ ግንባታ ነው ብሎ የአዲስ አበባ መስተዳድር ካላፈረሰው ነው። ማርያም መግደላዊትንም በዚያ ሌሊት የትኛው ፌዴራል ነበር የሚያስቀርባት? ክርስቶስ ካረገ በኋላ ሐዋርያት 10 ቀን ከቤት ሳይወጡ ጉባኤ አድርገዋል። ያ ጉባኤ ኢትዮጵያ ውስጥ ቢሆን ኖሮ ህዝቡ ምን ይል ነበር? አንዳንዱ አፈትልኮ የወጣ ምስጢር እያለ ፌስቡክ ላይ ምኞቱን ይለጥፍ ነበር። ሌላው ደግሞ በጉባኤው እንድርያስ ጴጥሮስን በውሃ ላስቲክ ወርውሮ መታው ይላል። ሌላው ደግሞ ሐዋርያት ለሶስት ተከፋፍተው እየተከራከሩ ነው ይላል። ቀጣዩ የሐዋርያት አለቃ ጴጥሮስ እንዳይሆን ሴራ እየተጎነጎነ ነው ይላል። ይህ ሁሉ አልፎ
የበዓለ 50 ዕለት ጴጥሮስ በሕዝብ መካከል ተነስቶ ሲናገር ሁላችንም ነገር ዓለሙን ሁሉ ተተነው የጴጥሮስን ንግግር እንተነትናለን። ለዚህ ነው ጌታ በዚህ ዘመን ኢትዮጵያ ውስጥ ተወልዶ ኢትዮጵያ ውስጥ ሞቶና ተነስተው ኢትዮጵያ ውስጥ ያላረገው። አመሰግናለሁ።